ጠራ ወደ ፍቅሩ ልጅ መንግስት ነው የሚለው አይደል? እዚህ መንግስት ውስጥ አቅማችን መወደዳችን ነው። ያለንበት ክልል ይሄ ያለንበት ግዛት ውስጥ ኃይላችን ጉልበታችን በእግዚአብሔር መወደዳችን ነው። ድፍረታችን ኃይላችን በጠላቶቻችን አናት ላይ መቆማችን ስለወደደን ነው። ጮና ወዶኛልና በሉ አዳን አልሰማሁማ። መጣፍ እንዲላለን ያዕቆብ ነው ደርኩ የሳውን ጠለው ይላል። ያዕቆብ ጉልበት እስራኤል ጉልበት ነው። የያዕቆብ ጉልበት መወደድ ነው አይደል? መወደዳችሁ ነው አቀማችሁ። ስለሚወዳችሁ በገባችሁበት ታሸንፋላችሁ። ጮና ይወደኛል በሉ አላካፋናሳ። የሰይጣን አቅም የሰይጣን አቅም የእግዚአብሔር ፍቅር እንድትጠራጠር ማድረግ ነው። ጥሎኛል ረስቶኛል ትቶኛል አያየኝም እኔ ማነኝ ነው። እርግጠኛ ሆኜ ልንገራችሁ ከመስቀሉ በላይ ማረጋገጫ የለም። የተጠራችሁ ትራስ ወደ ፍቅር መንግስት ነው። ወዷል ታሸንፋል። በወደደ በርሱ ካሸናፊዎች እንበልጣለን። ከበሽታ ትበልጣላችሁ። ከድህነት ትበልጣላችሁ። ከተጠላለፋችሁበት ትበልጣላችሁ። አየሩ ለጩ ነው ወዶኛል በሉ። እርግጠኛ ሆኜ ልንገራችሁ ስለወደዳችሁ አትወድቁም። ስለወደዳችሁ መንገድ አትቀሩ። ስለወደዳችሁ ድንገት አትደናቀፉ።